የዛሬው የታሪክ ገጻችን ወደ ቱርክሜኒስታን ይወስደናል። ቱርክሜኒስታን በኪራኪስታን፣ አፍጋኒስታን እና ታጃኪስታን የምትዋሰን 6.4 ሚሊዮን የህዝብ ብዛት ያላት አነስተኛ አገር ናት። ወርቅና ጥጥ እንደ አሸዋ ይታፈስባታል በምትባለው ቱርክሜኒስታን ከ15 ዓመታት በላይ ሰጥ ለጥ አድርገው የገዙትን የቀድሞ መሪዋን እናስታውሳለን። ሳፓር ሙራት አታየቪች ኒያዞቭ። ሳፓር ሙራት ኒያዞቭ ሲያሻቸው እንደ ሶሻሊስት አልሆን ሲላቸው እንደ ካፒታሊስት እየተወኑ ቱርክሜን ፖለቲካ ለሶስት አስርት ዓመታት የሚቆጠር ፖለቲካዊ ተሳትፎ አድርገዋል። የሚሃይል ጎርባቾቭን ወደ ሥልጣን መምጣት ተከትሎ የሶቪየት ኅብረት አባል አገራት ራሳቸውን ችለው ሲበታተኑ ቱርክሜኒስታንም እንደ አውሮፓውያን አቆጣጠር በ1991 ነፃነቷን አገኘች። ኒያዞቭ ከ1985 ጀምሮ የቱርክሜኒስታን አስተዳዳሪነታቸው ላይ ስለነበሩ ከነፃነት በኋላ በዚያው ኃላፊነት ላይ ተንጠላጥለው የቱርክሜኒስታን ኮሚኒስት ፓርቲ ዋና ጸሐፊነትን በእጅ አደረጉ። በኮሚኒስትነታቸው ዘመን ለሶቪየት አሽከር በመሆን አብረዋቸው የነበሩት የክፉ ሥራ ተጋሪዎቻቸው በዚያው መንግሥታዊ ኃላፊነታቸው ቀጠሉ። ከአንድ ዓመት በኋላ በ1992 ለይምሰል በተደረገ ፕሬዝዳንታዊ ምርጫ ኒያዞቭ 99.2% አሸነፉ ተብሎ ተነገረ። ዜጎች የሰብአዊና ዲሞክራሲያዊ መብቶች ተነጠቁ። የመናገር፣ የመጻፍ፣ የመደራጀት መብት በቱርክሜኒስታን ድርቅ ሆነ። በአገሪቱ ያለውን ተቃውሞ ለማፈን ብረት ክንድ ያላቸው የደህንነት ተቋማት ተደራጁ። የፖሊስ፣ የመከላከያ ወሳኝ ቦታዎችም በኒያዞቭ ታማኞች ተሞሉ። መጠቅለያውን ኒያዞቭ በሰባተኛው ዓመት የሥልጣን ቆይታቸው ያሻቸውን ሁሉ የሚፈጽምላቸው ፓርላማ የዕድሜ ልክ ፕሬዝደንት አድርጎ ሾማቸው። የዕድሜ ልክ ፕሬዝዳንትነታቸው አዲስ ስም አሰጣቸውና ቱርክሜን አባት ወይንም ቱርክሜን በሲ ተባሉ። የኒያዞቭ የሥልጣን ዘመን በብዙዎች የሚታወሰው በጥቅምና በፍርሃት ተሽመድምደው እጅ በሰጡ የሕዝብ ተወካዮች ምክር ቤት አባላት ነው። አባላቱ የሕዝብ ወኪል ይባሉ እንጂ የኒያዞቭ ደጋፊነታቸው ተረጋግጦ በምክር ቤቱ መሰየማቸው የታወቀ ነበር ይባላል። ፕሬዝዳንቱ እንደ መገልገያ ዕቃ የሚመለከቷቸው የፓርላማ አባላት ኒያዞቭ በሚያሰሙት እያንዳንዷ ንግግር የጋለ ጭብጨባ እንዲያሰሙ ይገደዳሉ። ፕሬዝዳንት ኒያዞቭ የፕሬዝዳንትነት ስልጣናቸው የፈለጉትን ለማድረግ ያመቻቸዋል። ፓርላማውን ሊበትኑት ይችላሉ። እንደ ግል ርስታቸው በሚያያቸው ኢኮኖሚያዊ ተቋማት እጃቸውን አርዝመው ሲዘርፉም ተጠያቂነት አልነበረባቸውም። የሙታን ስብስብ የሆነው ፓርላማው ፕሬዝዳንት ኒያዞቭ እና ቤተሰባቸው የሚንደላቀቁበትን የአገሪቱን ሀብት ከየት አመጡት፣ ለምን ያባክኑታል ብሎ ለመጠየቅ ወኔ የለውም። ደፍሮ የሚጠይቅ ካለም ኒያዞቭ ስድብ ያከናንቡታል። ሳፓር ሙራት ኒያዞቭ የናርሲሲዝም ተጠቂ፣ ለራስ ባለ አምልኮ የነሆለሉ ስለመሆናቸው ዜጎቻቸው ያሟቸዋል። እኛ ብሎ ከመናገር ይልቅ እኔ ማለትን የሚወዱ፣ የሌሎች ሰዎችን ሐሳብ የራሳቸው አድርገው በማቅረብ የተካኑ፣ ለየትኛውም ስህተታቸው ኃላፊነት መውሰድ የማይፈልጉ መሪ ነበሩ ይሏቸዋል። ኒያዞቭ በራስ አምልኮ ለመለከፋቸው አንዱ ማሳያ የደረሱት መጽሐፋቸው ነው። የግል ሕይወታቸውን ከፖለቲካ አተያያቸው ጋር እያይዘው የጻፉት ሩህናማ የተሰኘ መጽሐፋቸው ለብዙዎች ስቃይ መነሻ ሆኗል። ሩህናማ ከመጽሐፍ ቅዱስና ቁርአን ቀጥሎ ሁሉም ዜጋ በቤቱ ሊኖረው እንደሚገባ አስገዳጅ አዋጅ ታወጀ። ከአንደኛ ደረጃ አንስቶ እስከ ዩኒቨርሲቲ ድረስ ያሉ ተማሪዎች በመጽሐፉ እንዲማሩ ሲደረግ በመንግስትና የግል ተቋማት ውስጥም ስለ አስተምህሮ ስልጠና ተሰጠበት። ይባስ ብሎም ለስራ ቅጥር የሚወዳደር ማንኛውም አይነት ስራ ፈላጊ መጽሐፉን ቃል በቃል ማወቅ እንደሚገባው ልዩ ድንጋጌ ወጣ። ፕሬዝዳንት ኒያዞቭ ለራስ ያለ አምልኮ ጥልቀት ወሰን ያለው አይመስልም። የቱርክሜን የቀናትና የወራቶች ስያሜን በራሳቸውና በቤተሰባቸው ስም አለፍ ብሎም በመጽሐፋቸው ሩህናማ አስደርገውት ነበር። ኒያዞቭ በየአደባባዩ የራሳቸውን ምስል በመስቀል አይረኩም። በገንዘብ ኖት በታሸጉ የምግብና ፈሳሽ ምርቶች ላይም ሳይቀር ፎቶዋቸውን ያስለጥፋሉ። ኒያዞቭ የህዝባቸው የየዕለት አጀንዳ መሆን አጥብቀው ይፈልጋሉ። አንቆ የያዛቸው ራስን የማምለክ ደዌ በህዝባቸው ልቦና ቀን በውኑ ሌት በህልሙ እንዲከሰቱበት ይገፋፋቸዋል። በፕሬዝዳንት ኒያዞቭ የስልጣን ዘመን ቱርክሜኒስታን በሀብቷ በሚገባ መጠን አልተጠቀመችበትም ይባላል። የዚህም ምክንያት ኒያዞቭ ለሹሞቻቸውና ዘመዶቻቸው የአገሪቱን ኢኮኖሚ ለዝርፊያ ወለል አድርገው በር መክፈታቸው ነው በሚል ይታማሉ። ፕሬዝዳንት ኒያዞቭ ስሜታዊነት የሚያጠቃቸው ለምክርና እቅድ ልባቸውንም አእምሯቸውንም የደፈኑ ስለመሆናቸው ብዙዎቹ ስራዎቻቸው ያሳብቁባቸዋል።
በ2005 ከዋና ከተማዋ አሽጋባት ውጭ የሚገኙ ሆስፒታሎች እና ቤተ መጻሕፍት እንዲዘጉ ይወሰናሉ። አፍነው በያዟቸው የመገናኛ ብዙሃን ለምን ይህን ውሳኔ እንዳስተላለፉ ሲጠየቁ፣ ህመም የሚያጋጥመው ሰው ወደ አሽጋባት መጥቶ መታከም ይችላል፣ እውቀት ጠማኝ ያለውም እንደዚያው። ከዚያ ውጪ ማንም ቢንጫጫ ልንሰማ አልፈቅድም። በዚህ ምክንያት ከዋና ከተማዋ ለመድረስ አቅም የሌላቸው ዜጎች ለከፋ ጉዳት ተዳርገዋል። ከሀያላን መንግስታትና ዓለም አቀፉ ማህበረሰብ የሚደርስ ተቃውሞና ወቀሳ ኒያዞቭን አስጨንቋቸው አያውቅም። ሳፓር ሙራት ኒያዞቭ የተወለዱት በ1940 ከአሽጋባት ከተማ ወጣ ባለ መንደር ነው። የሁለተኛው የዓለም ጦርነት አባታቸውን በሞት ሲያሳጣቸው እናታቸውንም በተመሳሳይ ጊዜ ነጠቃቸው። በማደጎ ቤት ሕይወትን መግፋት እጣቸው ሆኖ ሶቪየት ተቀጥላ በነበረችው አገራቸው ተምረው በሌኒንግራድ ፖሊቴክኒክ ኮሌጅ የመጀመሪያ ዲግሪ አግኝተዋል። ከሶቪየት ኅብረት ኮሚኒስት ፓርቲ አባልነት የጀመሩት ፖለቲካዊ ጉዞ ይመኙት ይናፍቁት ወደ ነበረው የቱርክሜኒስታን መሪነት አድርሷቸዋል። በልጅነት የተቀረጸባቸው ያለመፈለግ ችላ የመባልና ተገፊነት ወደ ኋላ ላበቀሉት ጠንቀኛ ማንነት መሰረት መጣሉ ይነገራል። ሁሉም አገዛዝ ክፉም ይሁን መልካም ማብቂያ አለው። የኒያዞቭ አፋኝና ጨቋኝ አገዛዝም ማብቂያው ደረሰ። እንደ አውሮፓውያን አቆጣጠር ታህሳስ 21 ቀን 2006 የቱርክሜን ብሔራዊ ቴሌቪዥን ፕሬዝዳንት ሳፓር ሙራት ኒያዞቭ በ66 ዓመታቸው በልብ መማረፋቸውን አስታወቀ። ምክትል ፕሬዝዳንት ሳይሰይሙ ያለ ተተኪ ሲያግዙ ስለኖሩ የካቢኔያቸው ሊቀመንበር ፕሬዝዳንት አደረገ። የኒያዞቭ ሞት ብዙ የሴራ ትንተና ቢሰጥበትም በፍርሃትና ጭንቀት ተወጥሮ የኖረው ሕዝብ ጉዳይ ብሎ ሊከታተለው አልፈቀደም።